እሺ፣ በመጀመሪያ የማዕድን ነዳጅና የተፈጥሮ ጋዝ ሚኒስትር አቶ ቶሎሳ ሻጊ ይህንን ቃለ መጠየቅ ለመስጠት ፈቃደኛ ስለሆኑ እናመሰግናለን። ለመጀመሪያ ያህል በመጀመሪያው ጥያቄያችን በመጀመሪያው የእድገትና ትራንስፎርሜሽን እቅድና አፈጻጸም ምን ይመስል እንደነበረ እና ከዚሁ ጋር ተያይዞ በእቅዱ ላይ የተቀመጡ ግቦችን ማሳካት ሙሉ ለሙሉ ማሳካት ያልተቻለበትን ምክንያቶች አያይዘው ቢገልጹልን። እሺ፣ እኔም የዘርፋችን ልማትና ተግዳሮቶች እንዳብራራ እድሉ ስለተሰጠኝ አመሰግናለሁ። የመጀመሪያ እድገትና ትራንስፎርሜሽን ስናቅድ እስከ 2002 የመጣንበት ሁኔታ አይተን ነው ያቀል ነው። በወቅቱ በተለይ በባህላዊ አመራረት የሚመረቱ የከበሩ ማዕድናት ስፔሻሊ ወርቅ ነው። ኮንትሮባንድን መቆጣጠር ከብሔራዊ ባንክ ጋር ተነጋግረን ከኢትዮጵያ ጂኦሎጂካል ሰርቬ ሁኔታ መመቻቸትና በኮንትሮባንድ ከምንቀሳቀስ ከዱሮ ሁኔታ በተለየ ሁኔታ የውጭ ምንዛሪ ማስገኘት ሲጀመር ኦርጋናይዝድ ይደረግ ተብሎ በሃይ ሌቨል የመንግስት አካላት ያሉበት ኮሚቴ ተቋቋመና ግዢው የሚመረትበት አካባቢ ድረስ እንዲሄድ በዓለም ዋጋ ላይ የተወሰነን ጨምር፣ ምክንያቱም አድቫንቴጅ ከፈለን ትክክለኛው አድቫንቴጅ ፎሬን ካረንሲ ከተባለ ብሌን ኬሚስቶች ቀጥሬን አሰልጥኔን መሳሪያውን ገዝቴን መግዛት ስንጀምር ነው። 2002 ውጤቱ እየጨመረ ሲመጣ መንግስትም ተጠቃሚ መሆን ሲጀምር በውጭ ምንዛሪ ያቀነው ትንሽ ከፍ አድርገናል። ነገር ግን ከፍ ባደረግነው እውነቱን ለመናገር 2003-2004 እስከ 2005 ጥሩ ሰርተን ነበር። ያቺ ምናልባት ብዙውን ጊዜ ወደ ውጭ ብቻ እንትን ማድረግ ሳይሆን የዓለም ገበያ ድንገት ተተክሶ ነዳጅ አንዳንድ ጊዜ እንደሚሆን በአንድ አውንስ ማለት ኒርሊ 30 ግራም ነው ወደ 1700 ዶላር ድረስ አንዳንድ ጊዜ 1787 ድረስ አልፎ አልፎ የሚሄድበት ወቅት የነበረ ጊዜ በጣም ተጠቀም። ከዛ ጊዜ በኋላ 2005 አጋማሽ ጀምሮ መውረድ ጀመረ፣ እስካሁን እየወረደ መጣ። ስለዚህ በውጭ ምንዛሪ ነው ዋና እቅዳችን የነበረው፣ በፈለግነው ደረጃ አላከናወንም። ምናልባት ትንሽ ለማብራራት ያህል በእቅድ ደረጃ ከማዕድን ዘርፍ ኤክስፖርት ምን ያህል ዶላር የውጭ ምንዛሪ ለማግኘት ታቅዶ ነበርና ምን ያህል ነው የተሳካው? መጀመሪያ ስናቅድ ትንሽ ስንጀምር ዝቅ ብለን አቀንና በሁለተኛ ዓመት ላይ አፈጻጸማችን ከፍ ሲል በጣም ከፍ አድርገናል። ከፍ ያደረግነው በዓመት እስከ 700-800 ሚሊዮን ዶላር እናገኛለን ብለን ነው። እኔ እስከማስታውሰው 2004 ይሁን 5 640 ሚሊዮን ዶላር እንደደረስን ብሎ አውቃለሁ። ከዛ በኋላ ነገር ግን ከዛ ወረደልን ወይ እየወረደ መጣ እንጂ እኮ 640 ሚሊዮን ዶላር በዓመት ደርሰን ነበር። 645 ወይ 640 ሚሊዮን ዶላር በዓመት ደርሰን ነበር። ከዛ በኋላ ያው ከፍ አደረግ እቅዳችን ከፍ አደረግ፣ ምክንያቱም ይሄንን አቺቭ የምናደርገው ሆነ ለምን እንጨምርም ብለው፣ እሱ ደግሞ ከዋጋውም ጋር ከአንዳንድ ሁኔታ ጋር ከሰው አቅማችንም ጋር ትንሽ ዝቅ እያለ መጣብን። ስለዚህ ሪቫይዝ አድርገን ካቀን ያንን ያቀንነው በተሟላ መንገድ ልናከናውን አልቻልንም፣ ወርዶብናል። ስለዚህ በየአመቱ ወደ 800 ሚሊዮን ዶላር ለማግኘት ከማዕድን ኤክስፖርት ታቅዶ ኒርሊ እንደዛ ነው፣ ወደ 500 ሚሊዮን ዶላር ነው በየአመቱ እየተገኘ ነበረ። ግን አሁን መጨረሻ ላይ 300 ቤት ነበር 2007 እሱም 345 ይሁን 350 ይሁን እንደዛ ነው የወረደብን ነው የመጣው። ይህ ሊሆን የቻለው በዓለም አቀፍ ገበያው ላይ በተለይ የወርቅ ዋጋ በማሽቆልቆሉ ምክንያት ነው። ትሩሊ አንዱ ዋናው እሱ ነው። ምክንያቱም ኩባንያንም አፌክት አድርጓል። ኩባንያም እንደ ድሮ እየተንቀሳቀሱ አይደለም። ብዙ ኮሞዲቲ ወርዷል።
እና ወርቅ ብቻ ሳይሆን ተንተለም ጥሩ ደረጃ ትመጣለች ብለን የነበር ነው። ወጋው ስወርድ አቅርቦቱም እየቀነሰ መጥቷል። በኩባንያም ሆነ በባህላዊ መንገድ የምንመረተው ሌሎችም እንደዛው እና የሌላ ሀገርም ስናይ ይሄ ትሬንድ በኢትዮጵያ ብቻ አይደለም። በማይድን ገቢ የምትተዳደኛ እየጀመርንና ስለታፈተችን እንዲም እንዲም አድርገን እንጠቀም ብለን በጣም ተንቀሳቀሰን ነበር። አሁንም መንቀሳቀስ እንዳለብን ነው። ነገር ግን እሱ ላይ ኢኮኖሚያቸው በማይድን ላይ መሰረት ያደረገ ሀገራት ከፍተኛ ችግር ውስጥ ነው ያለው። በሁለተኛው የእድገትና ትራንስፎርሜሽን እቅድ ከዚህ ከማዕድን ዘርፍ ምንድን ነው መንግስት የሚጠብቀው? ምን ያህል የውጭ ምንዛሪስ ከማዕድን ኤክስፖርት ከዚህ ዘርፍ ምን ያህል የውጭ ምንዛሪ ለማግኘት ታቅዷል? በሁለተኛ እድገትና ትራንስፎርሜሽን እቅድ ያው እንደምታውቁት የመጀመሪያ ፍላጎታችን የአገሪቱን እድገት መደገፍ አለብን። የምንደግፈው ከፍተኛ ቻሌንጅ የሆነብን የውጭ ምንዛሪ ነው። ማዕድን እንደምንም ብለን ኩባንያ እንዲገቡ እያገዝናቸው ነው። አቅም ያላቸው እና ይሰራሉ ብለን ያሰብነው እና ጥሩ ደረጃ የደረሱ ኩባንያ እየደገፍናቸው ነው በተቻለ መጠን። ይሁንና በተለይ ባህላዊ በመጠን እየቀነሰብን ነው። ያንን በመጠን የቀነሰውን በመጠንም ጭምር የቀነሰውን ዋጋው ቢቀንስም በዓለም ደረጃ በመጠን ለማካካስ የሚደረገውን በሙሉ ለማድረግ አቅደናል። አንደኛ በባህላዊ መንገድ የሚያመርቱትን በመሳሪያ አቅርቦት፣ በቴክኖሎጂ አቅርቦት እና በአመራረት ስልጠና ላይ ቀርብን በተቻለ መጠን መደገፍ እንዳለብን እየሰራን ነው። የኢትዮጵያ ጂኦሎጂካል ሰርቬ ዝም ብሎ በይስሙላ ሄዶ በየቦታ ቆፍሮ በክሳራ የሚወጡትን ወርቅ የሚገኝበትን ቦታ እየደረሰ በየቦታ ከልሎ እንዴት እንደሚያመርቱ ሁኔታን አመቻችቶ እንዲያስረክባቸው እየሰራን ነው። በዛ ደረጃ የሚፈልጉትን ነገር እያደረን ከክልል ጋር ደግሞ በቅንጅት ድጋፍ ከኛም የሚፈልጉትን ድጋፍ ከክልልም ፍቃድ ሰጥቶ የሚያስተዳድር ባህላዊ እሱ ስለሆነ እሱም የድርሻውን እንዲሰራ እየደገፍን ያለንበት ሁኔታ ነው። ያ መጠንን ለመጨመር ከመቼም በተሻለ ሁኔታ እንቅስቃሴ አለ። መጠኑ እየወረደ ቢመጣ አንድ እሱ ነው። ሁለተኛ የደለል ወርቅ ድሮ ለግል ባለሀብቶች አንሰጥም፣ ለባህላዊ ነው። ገንዘብ የሌላቸው ሀብት የሌላቸው በጉልበታቸው ሰርቶ ያገኙና ትንሽ ሲድ መኒ ወይ መነሻ የሚሆነውን ትንሽ ገንዘብ ይዞ ወጥቶ ሌላ ነገር ይሰራሉ በሚል ግንዛቤ በህጋችን እንትን አድርገን ነበር። እሱ ሪቫይዝ አድርገናል። ምክንያቱም በዛ ካልሆነ ተደራጅቶ በቋሚነት የማይሰሩና ድጋፍ ማግኝቶ እነሱም ውጤት ካላገኙ በዛ ካልተቀየሩ ሌሎችም በጎን ማሰራት ይችላል ያለው ሪሶርስ በማለት ባለሀብቱ አሁን ፍላጎት ያላቸውን ወደዛ ለመሳብ እየሞከርን ነው። የእኛ ህዝብ አክቹዋሊ ቀለል ያለ ስራ መስራትን ነው። ባለሀብትም እንዲህ አይነት ቻሌንጅ ያለውን ትንሽ ብዙም ሊሞክረው አይፈልጉም። ይጠይቁን ነበር። በፈለግንበት ደረጃ እያስገባን አይደለም፣ ግን ማስገባት ጀምረናል። እንዲሁም የምናስገባ ዲዩቲ ፍሪ ማሽን ሁሉ እንዲያስገቡ። ደለል ማምረት ይቀላል። ፕራይሜሪ ነው፣ ጽንሰ ወርቆች ናቸው ከባድና በውጭ ኩባንያ እሱን እየሰራን ነው። ቢቻል ብድርም ከባንክ እንዲያገኙ እየመካከል ፋሲሊቴን ለማድረግ ያንን ሁሉ እየሰራን አንደኛ የውጭ ምንዛሪ አገሪቱ የምትፈልገው ኢኮኖሚ የሚፈልገው ማገዝ አለብን፣ ዝም ብለን ማየት የለብንም የሚል ሀሳብ ነው ያለን በዛ። ሁለተኛ የሰው ኃይል ቅጥርም እዛ ላይ አደራጅተን ሳፖርት አድርገን በማህበርም እየተደራጁ በጥቃቅንና አነስተኛ የሚሰሩት የሰው ኃይልም ይይዝልናል። መንግስትም ገቢ ያገኝበታል፣ የመንግስት ገቢም እናገኝበታለን የሚል ሀሳብ ስላለን በዛ ይህን ነው። ሁለተኛ ወደ ኢንዱስትሪ ሽግግር ስለሆነ ለኢንዱስትሪ ግብዓት የሚሆኑ ማዕድናት ላይም ፎከስ አድርገን እየሰራን ነው። እያለበት ከኢንዱስትሪ ሚኒስቴር ጋር እየተገናኘን በቅርብ በአምስት ዓመታት በአስር ዓመታት ኢትዮጵያ ውስጥ የሚፈለጉ ኢንዱስትሪ እና የማዕድን ግብዓት የሚፈልጉ ምክንያቱም ኢምፖርት ሰብስቲቱሽን በጣም ጠቃሚ ስለሆነ እሱንም እየሰራን ነው። እና እንደ ድሮ ብላይንድሊ የምንሰራቸው ነገሮች የሉም። ስለዚህ ሁለተኛው እድገትና ትራንስፎርሜሽን እቅድ ዋና ዋና ትኩረታችን ይሄ ነው ለማለት ነው። በሁለተኛው እድገትና ትራንስፎርሜሽን እቅድ ከማዕድን ኤክስፖርት ምን ያህል የውጭ ምንዛሬ ምን ያህል ሚሊዮን ዶላር ለማግኘት ታስቧል? ወይል በአጠቃላይ እንግዲህ ያው
እቅዳችን አሁንም ለጥተን ነው ያዝነው። በአመት እስከ 2 ቢሊዮን መድረስ አለብን ብለናል መጨረሻ ላይ 2012። ያም የሚሆነው ቢያንስ 3-4 ኩባንያ ፊዚቢሊቲ በወርክ የጨረሱ ካሉ ሁለቱ ይገባሉ ቢያንስ ብለን ይዘናል። ፖታሽ 3 ኩባንያ በጥሩ ደረጃ ላይ ያሉ ሁለቱ ሊገቡ ይችላሉ ወደ መጨረሻ አካባቢም ቢሆን የሚለውን ታሳቢ አድርገናል። ምክንያቱም በጭፍን ላለመሄድ ማለት ነው። እነዚህ ኩባንያዎች ፊዚቢሊቲ አጥንቶ ወደኛ ያቀረቡና አሁን በድርድር ላይ ያለነው ነው የስምምነት ሰነድ ተፈራርመን ፍቃድ ልንሰጣቸው። እርግጥ ከመንግስት የሚፈልጉ ኢንፍራስትራክቸር አለ እሱን እናሟላለን ብለን እሱንም እየሰራን ነው። አንድ ስጋት አንዳንድ ጊዜ ኩባንያዎች የዓለም ዋጋ በማይድን ኮሞዲቲ ሲወርድ እነሱም ፋይናንስ ሙሉ ይዞ አይመጡም። በተለይ ወደ ምርት ለመሸጋገር የሊማቱ የፋብሪካ የሚኑ የመኖሪያ ብዙ ነገሮች አሉ። ያንን ሀብት ፍለጋ ወደ ባንኮች ወደ ሌላ ዓለም አቀፍ ድርጅት አበዳሪ ምናምን ይሄዳሉ። ኮሞዲቲው ስለወደቀ እንደፈለጉ እንደዱሮ አገኙ እነሱ ሊቆሙ ይችላሉ እንጂ በእኛ መጓተት ብቻ አይሆንም። አሁን እየታየናል ለምልክት አንዱ እሱ ነው። እነዛ ከገቡልን ይሄንን እናሳካለን። የአምስት ዓመቱ ሲደመር እስከ 5 ቢሊዮን ማስገኘት አለብን ብለን ነው የምናስበው። በየአመቱ 2 ቢሊዮን ከሆነ የአምስት ዓመቱ 10 ቢሊዮን። በየአመቱ 2 ቢሊዮን አይደለም በየአመቱ እየጨመረ ይደረግ። እንዴት አድርገው 2008 ላይ 2 ቢሊዮን አመጣለው? ምክንያቱም አሁን ያለበት ታይት ነው። 2009ም አይደለም ግን 2009 ከዚህ የተሻለኝ ቢያንስ ባነስተኛ የገቡት ማምረት መጀመር አለባቸው። ያሁኑ ላይ መጨመር አለበት። 2010-11 አንድ ሁለት ኩባንያ መግባት አለበት ተጨማሪ። 2011-12 አንድ ሁለት ሶስት ኩባንያ ይገባሉ። 2 ቢሊዮን በአመት እንደርሳለን። በእድገት ነው የምንደርሰው የየአመቱን እንትን ስናደርግ። በአጠቃላይ ግን አጠቃላዩ ተደምሮ እስከ 5 ቢሊዮን ድረስ መሄድ አለብን ብለን ትንሽ ለጥተን ይዘናል። ለዚህ መራወጥ እንዳለብን እዚህ ጋር የባህላዊ የማዕድን አምራቾችስ ድርሻ እንዴት ነው? እንደውም አንዳንድ ጊዜ የሚገለጸው ምንድነው በባህላዊ የማዕድን ምርት ላይ የተሰማሩ ዜጎች በላርጅ ስኬል ከተሰማራ ኩባንያ በላይ ያመረቱበት ያለ ሁኔታ ነው ይባላል። ይሄ ምን ያህል እውነት ነው እና የባህላዊ አምራቾች አስተዋጽኦ ምን ይመስላል ለማዕድን ዘርፍ? ትልቅ ነው። ሱነ ባለፈው ጊዜ ሰፖርት አደረገን። ትልቅ ኩባንያ ለገደምቢ ነው ያለን በወርቅ ሌላ የለንም። ከ 3.5 እስከ 4 ቶን በአመት ያመርታል። ያው አግዞናል በውጭ ምንዛሪ ብለልን እናገር እንችላለን። ነገር ግን ያኛው ነበር ከፍተኛ ምክንያቱም 8-9 ቶን የደረሰበት ጊዜ ስለነበር ባለ አምራቾች አው ጥሩ የመረቱ ጊዜ ከ8 በላይ የደረሰበት ጊዜ ስላለ በጣም ተጠቃሚ ሆነን ነበር። ከባህላዊ አሁን ነው እየወረደብን እየመጣው እንጂ ባህላዊ ነው በከፍተኛ ደረጃ የተጠቀ። ለምንድን ነው እየወረደ የመጣው? ነገርኩ እንግዲህ ዋጋው ሲወርድ ድሮ የመንግስት ሰራተኛ ይከጅላል አንዳንድ ጊዜ ሊያጥብ። ምክንያቱም 1 ግራም ካጠበ ከሺ ብር በላይ ያገኛል። አንዱ 1 ግራም ወይ በአንድ ቀን ወይ በሁለት ቀን ወይ በሶስት ቀን ያጥባል። አሁን ያቺ የለመዶ ሴት ቀንስ የሚያጥበው ሄዶ ላጥብ ይችላል። አንድ ሁለተኛ የደለል ወርቅ ዘላለም በአንድ አይነት ሌቭል እና ግሬድ አይኖርም። ተቦጥብጦ ሪች ፓርቱ እየተበላ የቀነሰው ይቀራል። ስለዚህ 2-3 ቀን ተዳክመ ግራም ካላገኘው እየተኩ ትመጣለ ምክንያት ሊሆን ይችላል እኔ እንደማስበው ማለት ነው። ዘንድሮ ደግሞ ውሃም በሁሉም ቦታ እንደልብ አልነበረም። ያም ድንገት የወረደብን ሊሆን ይችላል ብዬ አስባለሁ። ሶስተኛ አሰራራችን አሁን ቼክ እናደርጋለን ያልነው ለምንድን ነው? የዓለም ዋጋ ወርዷል። ስለዚህ የሀገር ውስጥም ወርዶባቸዋል። ውሃ ሊቸግራቸው ይችላል። የእንትኑ ሀብቱ ካለበት ሊቀንስ ይችላል። እንደዛም ሆኖ ያንን ያህል የቀነሰው ምንድን ነው? እኛ አሰራራችን ድጋፋችን በእኛ አካባቢስ ችግር አለ ወይ? ከክልል ጋር ያላቸው ግንኙነት ፍቃዳቸው እገዛቸው ምንድን ነው? ከእኛስ ማድረግ የነበረብን ያጡት ምንድን ነው? ወደ ከዛ ከምርቱ አካባቢ
ምርቱን ዲቀንስ እንዳመርቱ ያደረገ ነገር አለ ወይ? ወይ ደግሞ ምርቱ አለ ምርቱ ያለ ነው ወደ ባንክ የማይመጣበት አንዳንድ ሁኔታ አለ ወይ የምለው ያንን ጥናት ደግሞ ልንጀምር ነው። ባጭር ጊዜ ስትራቴጂ ቀይሰን እነዚህ መረጃ እንሰበስባለን። ኤኒሃው ቀንሷል። ኢትዮጵያ የተለያዩ ማዕድናት ባለቤት ብትሆንም በማዕድኑ ዘርፍ መጠቀም የሚገባትን ያህል አልተጠቀመችም የሚሉ ወገኖች አሉ። በተደጋጋሚ ይነገራል ይሄ ነገር። እንደው በእርሶ እምነት ኢትዮጵያ እስካሁን በማዕድኑ ዘርፍ መጠቀም ያለባትን ያህል ያልተጠቀመችበት ምክንያት ምንድን ነው ብለው ያስባሉ? ምክንያቶቹ አሁንም ሪሶርሱ አለን ብለን ገምታለን። ነገር ግን ሪሶርሱ አለን ስንል ከጂኦሎጂ ዳይቨርሲቲ ከጂኦሎጂካል እንትኑ ተነስተን ነው እንጂ ኢቫሉዌት አድርገን ይህንን አይል ፔትሮሊየም ክምችት አለን፣ ይህንን አይል ናቹራል ጋዝ ክምችት አለን፣ ይህንን አይል ጎልድ ክምችት በዛ አለን ተጠንቶ የተቀመጠ ብሎ አይደለም። ሪሶርስ አለን ስንል ምልክቶች አሉ፣ ተጠንቶም የተገኙ አሉ። ጂኦሎጂው ሲቴብል ነው፣ አመቺ ነው፣ ማዕድናት ሊኖሩበት ይችላሉ የሚያሰኝ ነው ከሌላ ሀገርም ስናስተያይ። ዘርፎር አለን ብለን ነው የምንገምተው። ግን ያልተሰሩ ብዙ ስራዎች አሉ። አንድ ብዙ ኩባንያ ወገባቸውን ሳይዞ ቀጥ ብሎ ከምርመራ እስከ መጨረሻ እስከ ልማቱ የራሳቸውን ሀብትና ቴክኖሎጂ ይዘው የሚመጡ ወደ እኛ ዘው ብለው አልገቡም። ብዙ ምክንያት አለ። እሱ ሪስክን አቮይድ ያደርጋሉ። እነዛ ራሳቸውን የምጠብቃሉ። ነካ ነካ አድርጎ መልከት የማይፈልጉ እስከ መጨረሻ ነው ከገቡ። ሲገቡ ግን የሀገሪን አቅም ከዛ የሚያገኙትን በተለይ የጂኦሎጂ መረጃ የተሟላና የሚያስገባ መሆናቸውን የት ጋር እንደሚገቡ ምን እንደሚሰሩ አስቦበት ይገባሉ። በቂ የጂኦሎጂ መረጃ የተጠናከረና ለፕሮስፔክቲንግ ስራ እንደሌላ ሀገር ሰርተን ያከማቸው ነው መረጃ በዛ ደረጃ አይደለም ያለ። እኛ በግላችን ነው ስንሞክር የነበረ በኢትዮጵያውያን ነው ባለን ኖውሌጅ እና መሳሪያ ነው የእኛን ጂኦሎጂ እና ኤክስፕሎሬሽን ስንሰራ የነበረ እስካለፉት ዓመታት በፊት። ያን ማለት አቅማችን ውስን ነው። ሌላ በቅኝ ግዛት ጊዜ ነጮቹ ያው አስቀድሞ የቴክኖሎጂ ባለቤት የሆኑት ፈልፍሎ ሰርቷል አፍሪካ ውስጥ። ስለዚህ መረጃው አለ። ሁለተኛ እነሱ ዲፔንደንት መሆን የፈለጉ መንግስታት ከቅኝ ግዛቱ በኋላ በማዕድን ላይ መንጠልጠል ፈልጎ የነበሩ ጊዜ ከወርልድ ባንክን ከምናምንም ያንን ፖሊሲ ስለተቀበሉ ብዙ ገንዘብ ተሰጥቷቸው እንደገና በአውሮፓ ጂኦሎጂካል ሰርቬዎች በጂኦሎጂ በኤክስፕሎሬሽን የተካኑ ሳይንቲስቶች መጥቶ ሰርቶላቸው አደራጅቶ ሰዎቻቸውን አሰልጥኖ መረጃውን አስቀምጦላቸዋል። ስለዚህ ኩባንያ ቤቱ ቁጭ ብሎ ምን መረጃ አለ፣ የት አካባቢ ያ መረጃ፣ እኔ ከየት መነሳት አለብን፣ ህጉ ፖሊሲው ምኑ የተኛውን ፈልፍሎ ወደዛ ይገባሉ። ሶስተኛ ትንሽ ኦፕን ናቸው ከአፍሪካ ጋር ራሳችን ስና ማለት አንዳንድ ጊዜ ህጉ የላላ ስለሆነ የፈለገውን ኤሪያ ይዞ እዛ ላይ እንደፈለገ ቆይቶ ያገኛትን ሪች ቦታ ፒክ አድርጎ ሌላውን ዳምፕ ያደርጋል። እኛ ደግሞ ሪሶርሳችን በተወሰኑ ሰው ይዞ እንደዚህ አይሆንም ብለን መጀመሪያ ገና መንግስት እንደተቀየረ የማዕድን ፖሊሲ እንደቀየርን ትላልቅ ኩባንያ መምጣት ጀምሮ ነበር። ግን ላርጅ ኤሪያ በቃ ሪጅን ጠቅላላ አሁን ወስተርን ኢትዮጵያ ቶታሊ ቤንሻንጉልን ወለጋን ይዞ እስከ ላይ እስከ ታች ነው። አንድ ኩባንያ ስጡን፣ ይህንን ከሰጣችሁን ብቻ ነው የሚገባ ነው የሚሉ ይሉን የነበረ። እኛ ደግሞ ልክ እንደ የጂኦሎጂ መረጃ የለንም አየ ከዛ ንጎሼት እንድናደርግ፣ ነገር ግን ልክ እንደ ሌላ ሀገር አይ ሻንሽንን ሌላም ገብቶ ኮምፒት እንድታደርጉ እንሰጣለን እንጂ ሀገርን ሙሉ ለሁለት እና ለሶስት ኩባንያ አንሰጥም እንላለን። ዘው ብሎ በቃ እንትንም ተለምኖ ነው የሚገቡና ይሄዳል፣ አይመለስም። በዛ የሰጠነው አቅም የሌለው ሪስኩን የማያውቅ ትንሽ ገንዘብ ይዞ ለሚመጡ ሰዎች ነው ስንሰጥ የነበረው። እነዛ ደግሞ ቻሌንጁን አያውቁም ሪስኩን አያውቁም፣ ነካክቶ ምናምን የውሸት ሪፖርት ይሄዳሉ። ሲንሰርስ ሲንሰጥ ነው የመጣን። አሁን ደግሞ ቅርብ ጊዜ አይ ይሄ ሪሶርስ እንግዲህ አንዳንዱ የአገሪቱ ኢኮኖሚ እድገት መደገፍ ስላለበት ሎቢ አድርገን ትላልቅ ኩባንያ እናስገባለን ብለን የጀመርነው ነገር አለ። ያንን እየጀመርን አሁን ሄሲቴሽን የሚያመጣው የዓለም ፕራይሱ ካልሆነ በስተቀር ለምሳሌ ኒውሞንት የመሳሰሉ
Sardor Forz የታወቀ የወርቅ ኩባንያ ብዙ ሀገር ማይኒንግ አለው። አሁን ትግራይ አንዱ ሁለት ቦታ አሁን ከሌሎች ጋር ጆይን ቨንቸር እንትን ኒሞንት እየገባ ነው እና ሌሎችንም እናስገባለን ብለን ነው። ግን ምንድነው ልናስገባ ኩባንያ ምናምን ከሆነ አንዳንድ ነገር ላይ ፍሌክሲብል የመሆን አዝማሚያም ማምጣት አለበት። ጄኑዊንና በእውነት ያለ ሪሶርስ ገብተው እስከ ልማት የሚያደርጉ እሺ ይላሉ። አንዳንድ ጊዜ ፍሌክሲቢሊቲ ኢን ሴንስ ዝም ብሎ መልቀቅ ሳይሆን ኤሪያ በስፋስጡን እንዲያይነን ነገራቸውን አንሱ ይላሉ። ልክ እንደ ወርልድ ባንክ እና እንደ IMF ይሄን ነገራቸውን ተው መጣለው ይሄን ነገራቸውን ተውን ይላሉ። ህጋችን ዝም ብለን መተው አንችልም። ነገር ግን ይሄንን ካደረጋችሁ ይሄን እናደርጋለን በስምምነት ጊዜ ይሄንን ኔጎሼት ማድረግ ይቻላል በሚል ሎቢ አድርገን እናስገባለን። ስለዚህ የኛ ሪሶርስ ማይድን እስካሁን አልተጠቀምንም። እስከ አሁንም የምንጠቀምበት ስትራቴጂ እያፈላለግን ነው ያለነው። ኩባንያዎችም የሚገቡበት የሚሰሩበት እኛን ኩባንያዎችን የምንደግፍና አገሪቱ ሳትጎዳ ማይኒንግ በኢትዮጵያ በስርዓት እንዲጀመር ኢንቫይሮንመንት ኢሹ አለ፣ ኮሚኒቲ ኢሹ አለ። ያ ሁሉ ከሌላ ሀገር ሃርድዌይ ሳንመር በሌሎች ሀገር ላይ የደረሰን ሁሉ በጥንቃቄ ህጉንም ስትራቴጂውን ዴቨሎፕ አድርገን ነው የምናስገባ። ነገሩ አልተጠቀምንም ግን ሀብታችንም አልተዘረፈም በእጃችን አለ። በቅርቡ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከሪፖርተር ጋር እንደዚሁ ቆይታ አድርገው ነበር፣ ቃለ መጠይቅ አድርገው ነበርና በቃለ መጠይቁ መሃል ላይ የማዕድኑ ዘርፍ አላደገም እንደውም አንድ ቦታ ከዜሮ በታች ነው ያደገው ብለዋል። እና ከኤክስፖርት የሚገኘውን ገቢ ለማለት ፈልገው ነው ወይስ አጠቃላይ የማዕድኑ ዘርፍ ከዜሮ በታች ነው ያደገው እሳቸው እንዳሉት? ኤክስፖርት ከሆነ ኤክስፖርት ጥሩ ነው። ጂዲፒ ማለታቸው ይመስለኛል። በኢኮኖሚ ፐርሰንቱን በሀገሪቱ የአመት ጂዲፒ ውስጥ ኮንትሪቢሽኑ ምን ያህል ነው? እሱ ቶታል ይሆናል። ኤክስፖርት ብቻ አይሆንም። ኢምፕሎይመንቱ የመንግስት ገቢው ምናምን ተደምሮ እንትን ይሆናል። እና ስለዚህ ዴፊኒትሊ በዛ ደረጃ አይደለም። አሁን ከሌሎች ትንሽ እያደጉ ሲመጡ ቅርብ ጊዜ የሚታየው ይሄንን ነው እንትን ትሬንዱ። እና ብዙ መስራት አለብን ያመጡ እንትን እንዲያደርግ ከሆነ ለጂዲፒ ያለው ኮንትሪቢሽን ቀንሷል። የማዕድኑ ዘርፍ ለጂዲፒ ለኢኮኖሚ ያለው አስተዋጽኦ ቀንሷል። ይህ መረጃውን በቂ ሁኔታ ማግኘት አለብን፣ ግን ጨመረ ብለን የምንለው ነገር የለም። በዓለም አቀፍ ገበያ ቅድም እርሶ እንደጠቀሱት የወርቅና የፖታሽ ዋጋ በአጠቃላይ ኮሚዲቲ ዋጋ ቀንሷል እና በዚህ ምክንያት የሚገኘው የውጭ ምንዛሬም በዚህ ምክንያት ይቀንሳል። ይህንን ለማካካስ የቀየሳችሁት እቅድ አለ ሚኒስቴር መስሪያ ቤቱ? ኤግዛክትሊ እሱን ነው አሁን እየነገርኩ። አንድ ጥናት መጀመር አለብን። ቶለሬት የማይደረግ ነገር ካለ አንደኛ መጠኑን መጨመር ነው። መጠኑን ለመጨመር አሁን እኛ መመሪያችን ደንባችንን አንዳንዱን እየቀየርን ነው። ቅድም ያልኩ የደለል ወርቅ ፍቃድ ለግለሰቦች መስጠት መጀመር ስ ኮምፐንሴሽን ነው። ያስፈልጉ ብድርም ከፈለጉ ፋሲሊቴት እናደርግ፣ እንትንን ኢምፖርት ዲቲ ፍሪ ኢምፖርት አድርጎ እንዲሰሩበት ማሽኖችን እንትናችን አልነበረም። እነሱ መጉዙን የኢንቫይሮንመንትና የኮሚኒቲ በእኛ ህግና ስርዓት ህዝብ ሀገር ሳይጎዳ የሚሰሩ ከሆነ የተወሰኑና እንትን ኮሚትመንት ያላቸውን ባለሀብቶች ይዘን አብረን ልናመርት መጠኑን ለመጨመር። ሌላው ቅድም እንዳልኩ ባህራዊ አምራቾች ጋር ያለው ተግዳሮቶችን ሄደን አሁን ማየት አለብን። ለምንድን ነው በዋጋ ብቻ ነው የቀነሰው? በዋጋ ምክንያት ነው ወደ ምርቱ ላይ የሌሉት? ምርቱ ነው የሌለው? ኦር ከተመረተ በኋላ ችግር አለ ወይ? የሚያዝበት ቦታ አለ ወይ? በነጋዴ እጅ በምን ጀምለውን አንዳንድ ስራ እንጨምራለን። በተቻለ ሁኔታ ችግሩን በግልጽ ከለየን በኋላ ስትራቴጂ አበጅተን አንድ ነገር ማድረግ አለብን። ስለዚህ እናካክሳለን የሚል ነው አሁን ይዘን እየተነሳ አሁን ቅርብ ጊዜ ደግሞ ይዘን እየተነሳ እናለን። አንዳንድ ጊዜ ከእንትንም ወጣ እያለ በኢንፍራስትራክቸር በምናምን ልናግዛችሁ ብዙ ስራዎች ለመስራት እየሰራን ነው። ፍቃድ የምርመራ ፕሮሲጀራል መሄድ ያለበት አለ። ለምሳሌ በሁለት ቀን የማዕድን ምርመራ ፍቃድ እስከ 1500 ስኩዌር ኪሎ ሜትር ቦታ ነው የምንሰጠው።
በሁለት ቀን እና በሶስት ቀን ስትሆን ካለ አንሰትም እንደዛ። አንደኛ ካደስተር ሲስተም ቼክ እናደርጋለን፣ ኢዛሚናል ከክልል ጋር ግንኙነትና እንትን ያለው ሁኔታ እንትን ማድረግ አለበት። የኩባንያን ፕሮፋይል መረዳት አለብን፣ ኮሚትመንቱን ማየት አለብን። የሚያስዝ ከሆነ ያስዛልና ልምዱና እንትኑን ማየት አለብን። ዝም ብለን ብር ይዞ ስለመጣ ብቻ እንካንልም፣ ምክንያቱም ሰጠን ኢንሃርድ ወይ ተምረናል። እሱ ሁሉም ብር ያለው ሞክሯል። የካደስተር አገልግሎት ተቋርጦ ነበር። አሁን መልሶ ጀምሯል። አሁን እያሰለጠን ነው። ክልልን በበቂ ጀምሯል ለመትከል ነው እየሰሩበት ያለው አለ። ፌል ያደረገብን አለ። ሲስተማቲካሊ ሁሉም ይገባል ብለን ነው የምናስበው። እያሰለጠን ነው። ካደስተር ከሌለ ኦቨርላፒንግ እና ሌላ ከክልል ይወስዳል፣ ሌላ ከፌዴራል ይወስዳል። ያ የጭቅጭቅና የመልካም አስተዳደር ክፍተትን እየፈጠረ ስለሆነ ያችን ለመሻሻል አሁን በከፍተኛ ደረጃ ክልሎች የሰዎች ተርኖቨር ነው ችግር የመጣ ሰለጥናሉ፣ ለቃሉ፣ ሰለጥናሉ። አሁን 3-4-5 ሆኖ ከአንድ ክልል ብቻ እንዲሰለጥኑ ደግሞ ስልጠናውን ኮንቲኒቲ እንዲኖረው እያደረግን ነው። ስለዚህ አምሹር እናሻሽላለን፣ ዘለቄታዊ እንዲሆን እናደርጋለን ብለን እናስባለን። ወደ ፈቃድ መጉላላት ስንመጣ አሁን ቪዚቢሊቲ ጨርሶ የምርት ስንሰጥ 3-4-5 ወር ይቆያል። እኛ ብቻ አይደለንም። አሁን እኛ ጋር 3 ፍቃዶች አሉ የቪዚቢሊቲ ጨርሶ ልንሰጣቸው እየሰራናለን። ከናሴ ጀምረን አሁ እየሰራናለን። በብዛት የምዘገየው እነሱ ጋ ነው። ክሊር የሚደረጉ ማቅረብ ያለባቸውን መረጃ ስናቀርብ እነሱም ገና ቤታቸው ሄደው ፍለጋ 2 ወር 1 ወር እየጨመሩ ነው። ማይድ ሚኒስቴር ብቻ አይደለም፣ የሰው ኃይል ችግር አለብን። እንደፈለግ ነው የምናደርገው አይደለም። ብዙ ኮንፊደንስ ከሌለን ደግመን ደጋግመን እናነባለን፣ ህጋችን እናያለን። ያቺ ትጎትተናለች በሰው ኃይል። ነገር ግን ትራንስፓረንሲ እንዲኖር በስርዓት ደንብና መመሪያን ተከትለን እንድንሰራ ሰዎች እንዳይጉላሉና ይሄ ልማታዊ እውነተኛ ባለሀብቱ የሚፈልጉ ገንዘባቸውን ያወጡ በጊዜ እንዲያለሙና ሌሎች ኢንቨስተሮችም ወደ ኢትዮጵያ እነሱ ነይቶ እንዲመጡ ብዙ ነገሮችን እያደረግን ነው። መጉላላቱ አለ፣ ግን በተባለበት ሁኔታ አይደለም። አንተም ትናንት አይተሃል፣ ስለ እሱ ኢሹ ብዙም እያነሱ አይደለም። ዝም ብሎ ሌላ ጊዜ ጋዜጠኞችን ሲያገኙ ምናምን ምንድን ነው ችግራቸው አልሰራቸውም ሲባል ያው ያጉላሉናል ምናምን ስንገጣጠም፣ አንድ በአንድ ቆጥረን ስንነጋገር ግን እንደዚህ አይደለም። ብዙ ጊዜ እነሱ ጋም ስላለ ይሄ ዩዥዋሊ የኢትዮጵያ ብቻ ሳይሆን የትም ሀገር ነው። በአሁኑ ወቅት ምን ያህል ኩባንያዎች በዚህ በማዕድን ፍለጋ ላይ ተሰማርተዋል? በእነኚህ ኩባንያዎችስ ላይ ተገቢው የክትትል የቁጥጥር ስራ ይሰራል ወይ? ኩባንያዎቹ አይ ቲንክ ኒሊ ከ170-200 ይሆናሉ አሁን ያሉ። ብዙዎች የማይሰሩት ከክልል በ2010 አዋጅ ወደዚህ ያመጣ ነው እንደ ፈረንጅ አቆጣጠር ማለት ነው። እነሱን የማይሰሩትን በሙሉ እየሰረስን መስጠንቀቅም እየሰጠን ዝም ብሎ የቆዩትንና መሬት ይዞ ብቻ እሱን ክሊር እያደረግን አሁን ወደ ትክክለኛ እየመጣን ነው። አንድ ከ200 በላይ ነበር፣ አሁን ከ200 እየወረደ ነው። ሁነኛ ኩባንያዎችን ወደ መያዙ የምንቆጣጠር የምንደግፋቸው ነው። እውነት የሚሰሩ ሀብት ይዞ የመጡ ቴክኖሎጂ ይዞ መጡ ማገዝ ነው። ሌላው ጂቲፒቱ ላይ አቅም ያላቸው ቅድም እንደነገርኩ በዓለም የታወቁት ከገቡልን እነሱ ሎቢ አድርገን እንደምንም ብለን ለማስገባት እቅን ነው ያለ ነው። ስለዚህ እንትን በብዛት ሰርዘናል፣ በብዛት መስጠንቀቂያ ሰጥተናል የማይሰሩት። ስለዚህ እስከ 200 ካሉ ብዙ ናቸው። መቆጣጠሩ ላይ ሪሊ በበቂ ደረጃ አይደለም። አሁን ስትራቴጂ ያበጀን እሱንም አቅማችን በጣም እያሰለጠን ነው እየተካን ነው። ይወጣሉ ሰዎች ይሁንና ሲኒየሮች አንዳንድ የተንጠባጠቡ የቀሩትን ይዞ እንዲቆጣጠሩልን በመስክ ምን ይሰራሉ፣ የስራ ፕሮግራማቸው ምንድን ነው፣ እንዴት ይሰራሉ፣ ምን ጎደለ የሚለውን መስክ ላይ ተቆጣጥሮ በትክክል መስራት። 200ን እያደረስን ማለት ሳይሆን ጭራሹኑ ስራ ቆሞ የቆዩትን ከስር ፎከስ እያደረግን ከላይ ደግሞ ብዙ የምንቀሳቀሱትና አክቲቪሊ እየሰሩ ያሉትን እየተከታተልና እየደገፍን ነው። መሀሉም ለቀቅን ማለት ሳይሆን እኛ ስትራቴጂያዊ በሆነ ድጋፍ እየሰጠን ያለ ነው ማለት ነው። አሁን ለምሳሌ በከፍተኛ የማዕድን በወርቅ ምርት ላይ እየተሰማራ ሚድሮክ ጎልድ አለ። በዚህ ኩባንያ ላይ ተገቢው ቁጥጥር ምን ያህል እንዳመረተ፣ ምን ያህል ኤክስፖርት እንዳደረገ የሚኒስቴር መስሪያ ቤቱ ተገቢውን ቁጥጥር ያደርጋል? በምርቱ ላይ ተገቢ ቁጥጥር ያደርጋል። ተገቢ ቁጥጥር ያደርጋል ኢን ሴንስ
ሲያመርቱ በዛ የተማመነውና እንትን የሚሉት ነገር አለ። ከዛ የሚያወጡት ዴፊኒትሊ እንትን የወጣውን በኢንተርናሽናል ላብራቶሪም ሲመረመር እንትን ሲወጣ ኦፊሻሊ የሚደረጉ ነገሮች ከቦታው በየቦታ ሪኮርድ ሬጅስተር እየደረገ የሚወጣበት እንትን ነው ያለው። ያስቸገረኝ በሱ ላይ ችግር መኖርና ያ ችግር አለ ማለት ሳይሆን ሚሮክ አንዳንድ ጊዜ የመንግስት ያገር ፍላጎትም ሲሆን አሁን የዓለም ዋጋ ሲቀንስ ምናልባት ምርታቸው ቀንሷልና ከዛ ጋር መሆን አልነበረበትም። ዋጋው ሲነሳ እንደሚጨምር ሁሉ አሁንን ጨምሮ ቢያመርቱልን እንፈልጋለን። ሌላው ሚሮክ ባሁኑ ጊዜ አንዳንዱ አሁን ፍላጋው ላይ ሪሊ ሪሶርስ ሞቢላይዝ አድርጎ አሁን መተከል ሌላ ዲፖዚት ያገኘበት ሁኔታ አለና ወደ ምርት ይገባል ብለን የምንጠብቀው አንዱ ኩባንያ ስለሆነ ከምናስበው ከምናመኘው እና ሰማይ ላይ ተንጠልጥሎ ካሉ ሚሮክ ምሻል ይመስለኛል። በኔ ልምደው ወደ ነዳጅ ፍለጋ ነው ሰዶትና ተኮሎሳ በአሁኑ ሰዓት በነዳጅ ፍለጋ መስክ የነዳጅ ፍለጋ ኩባንያዎች እየሰሩ ስላሉት ስራ ትንሽ ቢነግሩን። ነዳጅ በተለያየ ጊዜ እዚህ አካባቢ ነዳጅ ተገኘ ይባላል። በህብረተሰቡ ዘንድ ይሄ በተለያዩ ሚዲያዎችም ይነገራል እና በተጨባጭ በነዳጅ ፍለጋው መስክ የተገኘ ውጤት አለ ወይ? ነዳጅ ፍለጋ ኢትዮጵያ ውስጥ ለብዙ ጊዜ ሲደረግ ብዙ ኩባንያ ገብቶ ወጥቷል። ያ ኢትዮጵያ ብቻ አይደለም፣ የትም ሀገር ነዳጅ ፍለጋ ኮንቲኒቲ ያለው አንዱ ኩባንያ የያዘን ቴክኖሎጂ እና ሀብት ይዞ ይመጣል። እሷ ስትነካ የተወሰነ ደረጃ ታክል አድርጎ ያን ሪዛልት ካገኘ ካልመሰለው እና ሌላ ተጨማሪ ሀብት የሚፈልግ ከሆነ ቶሎ ይሸሻሉ። ኢትዮጵያም በዛ አይነት ሲሰራ ነበር። ስለዚህ የታወቀ ነገር አለ ከተባለ ትንሽ ናቹራል ጋዝ ካሉብና ይላል የሚባል ሶማሌ ክልል አለ። ከዚህ በፊት የተገኘ ነው፣ አስቀድሞ የተገኘ በራሻ ኩባንያም የተረጋገጠና ሌሎች ኩባንያ ሊያለሙ ገብቶ በተለያየ ምክንያት ወይ አቅማቸውን ሳዩ ይገባሉ፣ ብዙ የወጡአሉ። አሁን አንዱ የቻይና ኩባንያም እየሰራ ነው፣ ግን ጥሩ እየሰራ ነው። ለምርት ደርሷል ብለን የምንለው ነገር አይደለም። ሲደርሱ መናገሩ ይሻላል። አሁን ቁፋሮም ሴስሚክም ኢንቴንሲቭሊ ጥሩ እየተሰራ ነው ያለው። ያቺ ናቹራል ጋዝ አለች የታወቀች። ሌላ ኤክስፕሎሬሽን ብዙ ሪፍት ውስጥም ድሮ የማይሰራበት ቦታ ጭምር ዩጋንዳ፣ ኬንያ ከተገኘ በኋላ ኢንቴንሲቭሊ የእኛ ሪፍትም ሲታይ ሶርስ ሮኩ ሪዘርቨር ሮክ የምንለው እንትኖች አሉ፣ አመቺ ሁኔታዎች ስላሉ እዛ አካባቢ እየተሰራ ነው ያለው። ጥሩ እየተሰራ ነው። ምልክቶቹ አሉ። ክምችት ይህንን አገኘን ብለን የምንለው ነገር የለም። በዓለም ዋጋ የነዳጅ ዋጋ ቢወርድም አሁን ትንሽ ደስ የሚለው እኛ ጋር ተስፋ ሳይቆርጡ ኤክስፕሎሬሽኑ ሪሶርስ መድቦ በጣም በከፍተኛ ደረጃ እየሰሩበት ያለበት ጊዜ ላይ ነው ያለ ነው። ከዚህ ጋር ተያይዞ ምናልባት ታሎ ኦይል በደቡብ ኦሞ አካባቢ የነዳጅ ፍለጋ ሲያካሄድ የነበረው እና ኡጋዴንስ ደግሞ ኒው ኤጅ አጥጋቢ ውጤት ባለማግኘታቸው ምክንያት የፍለጋውን ስራ አቋርጠዋል የሚል ነገር አለና ይሄ ምን ያህል ትክክል ነው? ትክክል አይደለም ሁለቱም። አንደኛ አላቋረጡም አልወጡም፣ ሶፋር እኛ እስከምናውቀው ቱሎ ትክክል የሆነ አንተ ከጠየቀው ቱሎ ክምችት አላገኘም፣ አራት ቆፍሯል ክምችት አላገኘም። የተስማማ ነው በጣም ጥሩ ኩባንያ ነው። ምክንያቱም ሀብታቸውን አያወጡም። አንዳንድ ጊዜ አንድ ቆፍሮ ይሸሻሉ፣ ግማሽ ቆፍሮ ወይም ሁለት የሚቆፍር ኩባንያ አላየንም። አራት ቆፍሯል። ከዛ ከቆፍረ በኋላ ሴስሚክ ዳታ ይመልሻል እያለ ያሳዝናል። እንደ ሀገርም ብዙ ተስፋ ነበረን። ሴስሚክ ዳታ ላይ እና ጊዜ ስጡኝ፣ እንደገና ፖቴንሻል ኤሪያ ካገኘ እድል እንሞክራለሁ አለ። ኤክስቴንሽን ሰጠን፣ እሱን እየሰራ ነው። ኒው ኤጅ አጣና ወጣ የተባለው አንደኛ አላጣም፣ ናቹራል ጋዝ አግኝተዋል። ግን ክምችቱ ገና ሌላ ተቆፍሮ ተጨማሪ እንትን ማድረግ አለብን አለ ናቹራል ጋዝ። አልወጣምም
ኤክስቴንሽን ጠይቆ ቅርብ ጊዜ ኤክስቴንሽን ምክንያቱም ኮመርሻላይዜሽን ዋጋውን እንዴት ሌላ ኩባንያ ጎትቶ የሚያስገባ ምን ማድረግ እንዳለበት ተረጋግቶ ነው ባለው ሀብት እንትን አድርጓል የተወሰነ ተገኝቷል ልቀቅ ብንልም ማስለቀቁ አሁን ፌር አይደለም ያው አንድ አመት ኤክስቴንሽን እንትን መረጃውን አሰባስቦ ኮመርሻላይዜሽን ቀጣይ ስራ ምን እንደሚሰርቶ እንዲመለስ ነው የሰጠን እንጂ እሱም አልወጣም። ወደ ፖሊጂሲኤል እና የካሉ ፕሮጀክት ልሰዶትና በ2018 ፖሊጂሲኤል በ2018 ጋዝ ማምረት ጀምራለሁ ብሏል እና ይሄንን እቅድ ይዞ እየተንቀሳቀሰ ነው። ሆኖም ግን 2018 እየደረሰ ነው፣ ሁለት አመት ነው የቀረው። የጋዝ ትሪትመንት ፕላንቱ አልተገነባም፣ የፓይፕ ዝርጋታም አልተጀመረም። እንግዲህ በጅቡቲ በኩል ኤክስፖርት ለማድረግ የፓይፕ ላይን ዝርጋታም ስራ እንደሚሰራ ገልጿልና 2018 ደርሷል፣ ሁለት አመት ነው የቀረው። ይህ ነገር በ2018 ተግባራዊ የሚሆን ይመስሎታል? የጋዝ ማምረቱ ግንባታ አልተጀመረም። ያዝንም አያስሞክረን ተውን። ምክንያቱም አንደኛ ልምዶ የለንም። አንተ እንዳልከው ጥሩ ስራ እየሰሩ ነው ብዬ አስቀድሜ ነግሬያለሁ። ደስ የሚል ነው። ራሳቸውን ሳይቆጥቡ ጥሩ ስራ ድሪሊንግ በሁለት ሪግ እየተካሄደ ነው። ሴስሚኩ ኢንቴንሲቭ ነው። በጣም ትልቅ ክሩ ነው እየተንቀሳቀሰ ያለው። ጥሩ ነው። መቼ ጊዜ ለምርት እንደሚበቃ ይሄ ነው ብለን አላስቀመጥንም። ማስቀመጥ ስላለ አስፈለገ፣ ምክንያቱም አምቢሽስ መሆን እንዳይሆን። ምክንያቱም ፓይፕላይኑ አንደኛ ድርድሩን አንዳንድ ነገር የጀመርነው ነገር አለ፣ እሱም ጊዜ ወስዳል። ፓይፕላይንእሱም ምርን ደግሞ አንደርስታንዲንግ ነው። መስመሩ በዚህ ብሄድ ችግር የለውም፣ ፓይፕላይን ከኢትዮጵያ የሚመጣ ናቹራል ጋዝ በዚህ አልፎ ወደ ፕላንቱ ይገባል የሚል ነው እንጂ በዝርዝር እንደ መንግስት፣ እንደ ሀገር፣ እንደ ኩባንያ ይሄ ፓይፕላይን ለስንት ዓመት ይሰራል፣ ከዚያ በኋላ ማን ይጠቀማል፣ እንዴት ይጠቀማል፣ ኢንቫይሮንመንት ሹ ምን ሹ፣ ዝርዝር ድርድር ነው የሚያስፈልገው። እሱን እየጀማመርን ነው ያለ ነው፣ እንጨርሳለን። ነገር ግን ከዛ በኋላ ፓይፕላይን ዝርጋታውም ጊዜ የሚወስድ ስለሆነ የሚቆፍሩት ጉድጓድ የዴቨሎፕመንትም የኤክስፕሎሬሽንም ነው። እነሱም ብዙ ስራ አለ፣ ብዙ ጉድጓድ ይቆፍራሉ። ስለዚህ 2018ን ይደርሳል። ኢንተንሲቭሊ ስለሰሩ ድጋፍ እንሰጣቸዋለን። አምሹር አንድ ስቴፕ ወደፊት ያመጣል ብለን ነው የምንገምተው። ይሄ ኩባንያ ይሄ ሪሶርስ ተነካክቶ የቆየውን አንድ ደረጃ ያደርሳል። መቼ እንደምንገባ ባናውቅም አሁን በሚሄድበት ሬት ከሄደ ወደ ምርት በዚሁ ጂቲፒ ቱ ውስጥ ሊገባ ይችል ይሆናል የሚል ግምት ነው አለን። እኛ አሁን ድጋፍ ማድረግ ብቻ ነው የታዘዝነው። ቀኑን ፊክስ የሚመረጥበትን ጊዜ ፊክስ ማድረግ አልፈለግም። አቶ ቶሎሳ፣ የማዕድን ሚኒስቴር የሚኒስቴር መስሪያ ቤቱ የሰው ኃይል እጥረት እንዳለ የባለሙያ እጥረት ከዚህ ከደሞዝ ክፍያ ጋር በተያያዘ ባለሙያዎች በተለያየ ጊዜ የሚኒስቴር መስሪያ ቤቱን እየለቀቁ ይሄዳሉ እና ይህ ደግሞ የሚኒስቴር መስሪያ ቤቱ የመስራት አቅሙ ላይ ተጽዕኖ አሳድሮበታል። ይህንን ችግር ለመቅረፍ ያቀዳችሁት ነገር አለ? ያቀነው ነገር አለ። ያቀነው እና እየሰራን ያለን ነገር አለ ማለት በሙሉ ተግዳሮቶቹን እናስወግዳለን ብለን አይደለም፣ አስወግድም። እንደ ስትራቴጂ ስናደርግ የነበረው በየአመቱ ጥሩ ፍሬሾችን ከዩኒቨርሲቲ ግራጁዌት ያደረጉ እየቀጠርን የቀሩ ሲኒየሮቻችን አሉ። በእነሱ የመስክም የቢሮ ስራውንም ከሪሶርሱ ጋር በተያያዘ ኤክስፕሎሬሽንም ይሁን ማፒንግም ይሁን በእያንዳንዱ እያሰለጠን ነው ያለ ነው። ኦፍኮርስ ይሰለጥናሉ። ሁለት ዓመት አንድ ዓመት ከሰራ በኋላ ኩባንያ በጥሩ ዋጋ ስለሚቀጥር ወደ ኩባንያ ነው የሚሄዱ። እኛም እያደረግን እነሱም እየሄዱ ነው እያሉት። ሌላው ወደፊት ወደ ምርት ስገባ በብዛት ምርት ላይ አይደለም ኤክስፕሎሬሽን ነው። ወደ ምርት ስንገባ ምን ይጠብቀናል የሚልም ከግንዛቤ እየወሰን ነው። ማይኒንግ ኢንጂነሮች ያስፈልጋሉ፣ ምንትን ጂኦሎጂስቶች ያስፈልጋሉ። ስለ ማይኒንግ ኮንሰፕት ያላቸው ኤክስፕሎሬሽን ብቻ ሳይሆን ሚኒራል ኢኮኖሚስቶች፣ ስለ ሪሶርሱ በትክክል የገባቸው ሎየርስ ኢንተርናሽናሊ በጣም ያስፈልጉናል። በዛ እነዛን በሾርት እና ሎንግ ትሬኒንግ ወርልድ ባንክም ሎቢ እያደረን አንዳንድ ሾርት እንትን የካናዳ መንግስትም እየደገፈን ነው። ብዙ ነገሮች እየሰራን ነው። ነገር ግን መፍትሄ የሚሆነው
ሪቴይn ማድረግ ሲንችል ነው እና አንድ ነገር እየተበት መንግስት ባገር ደረጃ አንድ ነገር አስተካክላለሁ ያልበት ሁኔታ ስላለ ያ ነገር ይስተካከላል ተሰምክስተንት በዛን ተብቃለን እኛ ደግሞ የራሳችን ከዛ ውጪ ሪቴይኒንግ መካኒዝም መፍጠር አለብን እዚም ውጪም የሆነ ነገር ስልጣናም ያገኙ የሆነ ጥቅማጥቅም ያገኙ ስለዚህ ሪሶርስ ቁጭ ብሎ ሀገርን በሚጠቅም ሁኔታ መንግስትን ህዝብን በሚጠቅም ሁኔታ ምክንያቱም ጥሩ እውቀት ከሌለ ጥሩ ነገሼሽን የለም ጥሩ ነገሼሽን ከሌለ ኩባንያ ለራሱ ጥቅም ነው ለራሱ ለጀነሬሽን የተፈጠሩ ሎየር ዘላለም ዓለም ላይ የሰሩና እዛ ላይ ጥርሳቸውን የነቀሉ ይዞ ነው የሚዞረው እኛ በፍሬሽንትን ማይንዳችን ኢኮኖሚስት ቤስት ኢኮኖሚስት አባውት ዳት ሪሶርስ ከሌለን ጥሩ ኢንጂነር ከሌለን በዚህ ይመረታል ሲባል አይደለም ለኛ አይጠቅምም በዚህ ቢመረት ይሻላል ብለን ኔጎሺየት የምናደርግ አቅም ላይ ካልደረስ ሎዝ ነውና ያ ነገር ላይ እየሰራ ነው አንዳንድ ጊዜ እስካሁን ከፍተኛ ምርት በኩባንያ አልተጀመረበት የማይቆጨንም ለዛ ነው አድርገን ብንኖረው በምን አቅማችን እንቆጣጥራለን የሚወጣውን ነው ቅድም እንዳነሳ ሚሮ ከሚያመርተውን እንዴት ነው ፎሎ አፓቸው እንዴት ነው እንትን ብሌ እንዳልከው ብዙ ኩባንያ ቢያደርጉ ያንን መካኒዝምና ያንን ዕውቀት ይዘን እንትን ካላደረግን በስተቀር ሪሶርስ መልቀቅ አስፈላጊ አይደለም ስለዚህ ያችን እየሰራን ነው ያሰምን ነው እና አንዳንድ ስትራቴጂዎች እየበጀን ያንን እንትን ለማድረግ እየመከረን ነው መንግስት ይደግፈናል ብለን ነው የምንጠብቀው እንጂ ሲኒየሮች ስለ ሪሶርሱም አገር ወዳድም የሆኑ በቂ እውቀት ያላቸው ኢንተርናሽናል ስለ ሪሶርሱም የሚያውቁ እዚህ ቢኖሩ ለሀገር በጣም ነው የሚጠቅመው በጣም ነው የሚጠቅመው ይሄ ዝም ብለን በልለንና በያዝናት እውቀት ብቻ የምናስተዳድር ሀብት አይደለም እንዲህ የዋዛ አይደለም የምትረሻ ጥያቄ ላድርግና በዚህ በመራብ ኢትዮጵያ ውስጥ ከቻይና ጂኦሎጂካል ሰርቬ ጋር በጋራ የምትሰሩት ጥናት አለ ሰፊ ቦታ ጆይንት ስተዲ ከቻይና ጂኦሎጂካል ሰርቬ የምታካሄዱ ጥናት አለ እና በወቅቱ እንደውም አንዳንድ ኩባንያዎች ቅሬታ ሲያቀርቡ ነበር ሰፊ መሬት ለቻይኖች ተሰጠ እኛ መሬት እዛ አካባቢ በማዕድን የበለጸገ አካባቢ ነውና እዛ አካባቢ ቦታ እንደነመራ ኤክስክሉሲቭሊ ለቻይና ተሰጠ ብለው ቅሬታ ያቀርቡ ነበር ያ የተደረገበት ምክንያት ምን እንደሆነ ቢያስረዱንና ፕሮጀክቱ አሁን ምን ደረጃ ጆይንት ስተዲው ምን ደረጃ ላይ ደርሷል ታስቦ የተደረገ ነው በጣም በትንካቄ ለሀገር በሚጠቅም መልኩ ምንድነው መሰለህ ቅድም የነገርኩ ጂኦሎጂ መረጃ የለንም ጂኦሎጂ መረጃ የተደራጀ ቢኖር ኖሮ ዳታ ቢኖር ኖሮ ኩባ አንዳንድ ጊዜ ይሄ ፖቴንሻል ነው ብለን ጂኦሎጂውን ገምግመን ቁጥሩን ብንወራብሮ ይሄ በጫራታ ነው እንጂ ኩባንያ አይገባም ምክንያቱም ይሄንን ያህል ተሰርቶ በዚህ ደረጃ ያለ ይሄንን ሰርቶ ወደ ምርት የሚያሸጋግር ነው ይሄ በቴንደሪንግ ነው እንጂ አይሆንም ብለን እንትን እናደርግ ነበር መረጃ ስለሌለን አቂሙ ያለውም የሌለውም የፈለገ የእርሻ መሬት ይይዛል ፖቴንሻል ቦታም ይይዛል አይሰራበትም ስለዚህ አንድ ስቴፕ ለምን እናደርግም ነው ቻይና ብቻ ነው እንዴ መጣለን ወደ 10 ሚሊዮን ዶላር እንትና አደረጉና ለአምስት አመት እንደዛ ላርጅ ኤሪያ ወደ 148000 ስኩዌር ኪሎ ሜትር ነው ዊን ዊን ሲቹዌሽን ነው ማይደበቆ ምንድነው ፖቴንሻል ቦታ በተወሰነ እንትን ካገኙ ኩባንያ አላቸው ለዛ ኩባንያ ነው አንደኛ ኩባንያው ከጋችን በላይ አይወስድም አቀሙና ያለን የሚሰጠው የተወሰነ ነው ከዛ አልፍም ያንን ቦታ እነሱ ከፈለጉ ልንሰጥ እንችላለን ነገር ግን ሁሉንም መረጃ በተመሳሳይ ደረጃ ሰጥቶ መረጃ ለጂኦሎጂካል ሰርቬ ይገባል አሁን ፕሮሞት አድርገን እነሱ ከለቀቁ በኋላ ኩባንያን አሁን አትራክት ማድረግ እንችላለን ቱ ሰም ኤክስቴንት ያንን አድቫንቴጅ በመቁጠር ነው ከቀድሞ አሁንም ናቸው አምባሳደር ጋርም ተነጋግረን የቻይና እንትን ቴክኖሎጂ ምን አይተን በዚህ ደረጃ እንደሰየም ጋር ከአምባሳደር ጋር ሲሉኝ ከቻይና ኤምባሲ ነው አይ ከሌላ ሳይሆን ከቻይና ኤምባሲም ጋር ተነጋግረን አቅም ያላቸው ቾንጂንግ ጂኦሎጂካል ሰርቬን መርጠን እንትን አድርገን ይሄንን ነገር ሰርተናል ጥሩ ደረጃ ላይ ነው ያለው አሁን ቅርብ ጊዜ የተወሰነ ቦታ እየለቀቁ መሄድ ይጀምራሉ
እንጂ ያንን ቦታ ለቻይና ተሰጠ ተብሎ ባለሀብቱስ ብዙ ቦታ ገብቶ ምን ተሰራ? አንደለም እኮ ነገርኩ እኮ ምን ነው ካለለ እንደ ያለው ይቆጣሉ ለቻይና ሰጡ እኛ ቀረን ያንን ሁሉ ሰብስበ ብትሰጥ አንድ ጠብ ምን ነገር ይለ ሀመት ነው እኮ ያድግ መጣ ሀምና ምን አመት ከዛ በኋላ ከመጣ ዊዝን 3 ይርስ ነው የማይድን ፖሊሲ ተቀይሮ ኢንቨስተሮች ፕራይቬት ካምፓኒ እንዲገባና እንዲሰራ የተደረገ የለም። አሁንም ስነግራቸው ደግሞ አሁንም ካዝም ይብሏል ምክንያቱም ስናስረዳ ቻይና 3 ነው 4 ቦታ ነው ከዛች ትንሽ ቦታ ያዘ የተወሰነ ይዞ ሱም ይሄዳል እንጂ ሱም ያንን ሁሉ አይዝም። 48000 ስኩዌር ኪሎ ሜትር ቦታ ነው ማን ይሰጣል ለነሱ አሁን እውነተኛ ፈላጊ ካለ የለም አሁን ጩኸቱን ቀንሷል ምክንያቱም ዋጋ ስትቀንስ ብር ይዞ ከውጭም በጣም እየሮጠ የሚመጣ ስለቀነሰ ጩኸቱን ቀንሶብናል ነገር ነው። እንጂ ቻይና እኮ ይለቃል ቦታ አሁን ሸንሽነን መረጃውን አደራጅተን ነው እናግቡ እንላለን። በቂ ዳታ ሰብስበው ለነሱ ነው ይሰራላቸው እኮ በ10 ሚሊዮን የነሱ ነው እነሱ ከስክራች እንዳይጀምሩ የተወሰነ መረጃ ይዞ ቦታቸውን መርጦ ይድል ተሰጠ ኢትዮጵያ ያገኘችው ይድል ያንን ነው። አሁንም እንደዛ በዊን ዊን ሲቹዌሽን ሪጂን ይዞ የተደራጀ ጂኦሎጂ መረጃ ለኢትዮጵያ መንግስት የሚያስገባና እሱም አቅም ኖሮት አቅም ያለው ኩባንያ ይዞ ዘ ቤስት ካገኘ ደግሞ መስ ካገኘ አሁንም እንሰጣለን። በቂ ጂኦሎጂካል ዳታ ሰብስበዋል። ጆይንት ስተዲው መቼ ይጠናቀቃል? ወይል አሁን እና ሁለት አመት ነው የሚቀረው መሰለ ግን በመሃል ሪሊንኩሽ የሚያደርጓሉ ሪሊንኩሽ ያደረጉ ይደል በህጋችን መሰረት አሁን በዚህ አመት የሚደረግ ሪሊንኩሽ አለ የተወሰነ 14 ይሁን 24 እንደዛ እየለቀቁ ነው የሚሄዱ። አጥጋቢ የሆነ ጂኦሎጂካል ዳታ እየሰበሰቡ ነው? ዴፊኒትሊ እየሰሩ ነው ዳታዎቹ ለሚኒስትሪውና ለጂኦሎጂካል ሰርቬ ያስረክባሉ? ኦፍኮርስ ያስረክባሉ በተደራጀ አቋም ያስረክቡናል። ከዚህ በፊትም በምዕራብ ኢትዮጵያ ሰርቷል አስረክቦናል ያንን ዳታ ተጠቅመናል በዛ ነው ታስቦ የተደረገ ይስራ ነው። እሺ አቶ ተሰበ በጣም አመሰግናለሁ።